እግዚአብሔር ረኛዬ ነው የሚያሳጣኝ የለም በለመለመ መስክ ያሳድረኛል በእረፍትም ውሃ ዘንድ ይመራኛል አመሰግናለሁ እግዚአብሔር ረኛዬ ነው ቀኝ ከፈርግና እግዚአብሔር ረኛዬ ነው እግዚአብሔር ረኛዬ ነው የሚያሳጣኝ የለም የሚያሳጣኝ የለም በለመለመ መስክ ያሳድረኛል በለመለመ መስክ ያሳድረኛል በእረፍት ውሃ ዘንድ ይመራኛል በእረፍት ውሃ ዘንድ ይመራኛል ሃሌሉያ አሜን አንድ ሰው ጠርቶ አመጣ ኢየሱስን እስከ ቤቱን ጠርቶ ያመጣ አንተ ነብይ ነብይ ጠርቶ አመጣው ያውላችሁ እንደምታውቁ ያቺ ሴተኛ አዳሪ ወደስ ይመጣች ኢየሱስ ጋር እንደመጣች በእግሩ ስር ወደቀች ሽቶ ይዛ አመጣችው ማርያም ብላ በእግሩ ወደቀች እግዚአብሔር ያያ ማርያም ብላ በእግሩ ወደቀች ያፈረሳዩ ግን እንደው ያለው እየሱስ እቺ ሴት ማን እንደሆነች ያውቅ ነው በሱ ይታ አንቺ ሴት ውጪ ሂጂ ማታ ከማጋ እንዳትሻቃለው ብሎ እንዲያዋርድ ነው የፈለገው እንደጠበቀ ጉዳይ አልሆነ እሱ ግን ምን አለ ተቀበላት ከነድካሙ ማታ ከማጋ እንዳትሻቃለው ግን ማረኝ ያልሽ ነው ማረኝ አለች ይቅርብ ይሻላላት አሜን ሰይ ሲሰቀል ኢየሱስ በቀኝና በግራ በኩል ሁለት ወንበዴዎች ናቸው አንዱ ትልቅ ወንበዴ አንዱ ትንሽ አይደለም ሁለቱም ወንበዴዎች ናቸው አንደኛው ወንበዴ እዛም ሆኖ አፉ አያረፍም አንተ ነብይ ኮንክ ራስን ማድን እኛንም ግን አንደኛው እንዲህ አለው አንተ አይገባህም እንዲህ አለው አንዴ እየጨለመ ነው አንዴ እየነገ ነው መጋረጃው ተቀጣ ምልክቶች እያየሁ ነኝ እንደሚገባኝ ከሆነ እኔና አንተማ በስራችን ነው ይሄ ሰው ግን ምንም ኃጢአት የለበትም እንደው ጠጋ ብሎ ምን አለ አንገቱ እንዲህ ያደረገ እባክ በመጣ ጊዜ በመንግስት በምን እሶ እጁ ተይዟል ተመቷል እውነት እግሩ ተመቷል ተመቷል ግን አንደበቱ ክፍት ነው yes በስራ ቢሆን ሮጦ እንዳይሰራ እግሩ ተይዟል ተይዟል እጁ ተይዟል ለማንም መልካም ማድረግ አይችልም ዲሃን ማብላት አይችልም ወጥቶ ስብከት አይችልም ብዙ ቦታ መሄድ አይችልም ግን መናገር ይችላል እንደዚህ እንደሆነ ሰውየው አጥያተኛ ነው ወንበዴ ነው የመጨረሻ ንግግር ያለው እንዴ ነው እጄ ተይዟል እንጂ እግሬ ተይዟል እንጂ አንተ ጌታ እንደሆንክ ልቤ ያምናል አፈግ ይመሰክራል መናገር አለብኝ እባክ በመጣ ጊዜ በመንግስት አስበኝ ከዛ በኋላ ብዙ አላወራም ብዙ አልቆየ በመጣ ጊዜ በመንግስት አስበኝ ኢየሱስ ዛሬ ማታ አለው ምገርም ነው ከኔ ጋር ለካ ትንፋሽ እስካለ ድረስ ምህረት ይቻላል እውነት እውነት ያልሞተ ሰው ይቻላል ቻንስ አለ እውነት ያልሞተ ሰው ምህረት አለው አለው ያልሞተ ሰው ይድናል ይድናል ያልሞተ ሰው አንድ ቀን ይቀየራል ይቀየራል እውነት ሳኦል በመጣ ጊዜ ሃናንያ ምንድን ነው ያለው ወንድሜ ሳኦል ሆይ አለው እነን ወንድሜ ትላለ እንደ እኔ እኮ እነ እስጢፋኖስን እንደ ጌሾ የወቀጥኩ ሰው ነኝ የገደልኩ ሰው ነኝ አይደለም ትላንትና በጌታ ከሆንኩ በሳት ጀምሮ አንተ ወንድሜ ነህ የስ ሐዋርያ ጳውሎስ ሐዋርያ ተብሎ ሳይጣ ሳኦል ሲመጣ በጣም ተሸማቀቀዋል ሃናንያ ሃናንያ ነው ለሱ መንፈሳዊ አባቱ ነው ገና ሲመጣ አላሸማቀቀው ወንድም ሳኦል ሆይ
ወንድመስል 50% ሳኦልን ደገመ ሰውዬው እጅ ሰጠ። አሁን በዚህ ጉባኤ ውስጥ ለብሶቻችሁ ስጋችሁ ሊፈወስ ነው። አሜን። መንፈሳችሁ ሊፈወስ ነው። አሜን። አካውንት ሊፈወስ ነው። አሜን አሜን። ዋናው ሊመታ ነው። ሰይ ዛሬ ዋናው ከተመታ በኋላ ሌላ ችግር እንዳያመጣ እናንተን የምከታተል የሆነ ነርስ ያስፈልጋችኋል። በጌታ ፊት ሆኜ ነው የምናገረው። ቃል ይዣለሁ እዚህ ቦታ ላይ ከትላንትና ጀምሮ ጌታ ላይ ይሄ ነው። አሁን በየቸርች ውስጥ ምን ጠፋ ከተባለ ነርሶች ጠፍቷል። የምከታተል እንደምታዩ እዚህ ጋር አጋንንቶች አሁን ታያላችሁ። ግን ይሄ በቂ አይደለም። የምከታተል አሁን ቦታ እስከማይችል ሰዎች ጌታን ይቀበላሉ። ግን ይሄ ብቻ በቂ አይደለም። የምከታተል አሁን ከበሽታ ትፈወሻለሽ። ቀጥሎ ደግሞ ጤናሽ ድጋሜ ጽኑ እንዲሆን አሁን ሂዳችሁ ይከፈላል። አሁን ሂዳችሁ ግን ነርስ ያስፈልጋችኋል። እግዚአብሔር መልካም እረኛ መልካም አባት ይስጣችሁ። አሜን። እግዚአብሔር በጥሩ ፓስተር ይባርካችሁ። አሜን። እግዚአብሔር በጥሩ እረኛ ይባርካችሁ። አሜን። የሚያስለቅስ ሳይሆን የሚያሳዝን ሳይሆን የሚያባርር ሳይሆን የሚቀበል አሜን የክርስቶስ ልብ ያለው አሜን ከነድካሚ የሚያሳድግ አሜን ሰው ያስፈልጋችኋል። እውነት እዚህ ታላቅ ወንድሜ ዳዊት አለ። ስለሱ ጌታ ይባረክ። ዛሬ ጸጉሩ መላጣ ሆኗል። ዳዊት ሁሉ ጸጉሩን ያሰራል። ሲመጣ አንድ ቀን ቸርች ፓስተሩ እንዲህ አለው፣ ተነስ ውጣ ከዚህ አለው። ሰውን ታበላሻለ ናት ጸጉር በል ውጣ አለው። ይወጣሏል። ውጣ ያው ወጣ። ከዛ በኋላ ወንድሜ ዳዊት በቸርች ኪቦርድ የሚጫወታ ወንድሜ ድጋሚ በጌታ ቤት መሆን አልቻለ። አሁን ሰሞኑን ወደ ጌታ የመጣው ልቡን ሰጥቶ እርቆ ጠፋ። ምን አለበት አንድ ሳምንት ቢታገስ ኖሮ፣ በግል ቢያናግር ኖሮ፣ ቢመክር ኖሮ። ሰኞ ባይሰማ ማክሰኞ ይሰማል፣ ማክሰኞ ባይሰማ ሮብ ይሰማል፣ ሮብ ባይሰማ ሐሙስ ይሰማ ነበረ። ከጌታ ቤት አይወጣም ነበረ። የሰራዊት ጌታ እግዚአብሔር በጣም በቀጭን መንገድ ድጋሜ ባያመጣው አይዛ ሆኖ ነበር የሚቀራው። ከቸርች ተሰናክሎ የወጣ ሰው ድጋሜ ቶሎ አይመለስም። ብዙ አለ የሚያባርር የሚያሰናክል። አሁን ያጠናው ምንድን ነው? የሚያሳድግ አሁን ነው የምጸልላችሁ። ከየት ነው የሚያወራው እስከምትለኝ ቀላል ነው። ግን ነርስ ያስፈልጋችኋል። የሚከታተል ያስፈልጋችኋል። የሚያስተምር ያስፈልጋችኋል። በርታ የሚል ያስፈልጋችኋል። የሚተክል ያስፈልጋችኋል። ለእኔም ቢሆን ለእናንተ ቢሆን ጌታ ይሄን ሰው ይሰጠናል። ይሄን ሰው ይሰጠናል። አባት ይሰጣችኋል። አባት ይሰጣችኋል። 99 በእጁ ቢኖርም አንድ ቢጠፋ እንኳን የሚከታተል እንደዚህ አይነት ሰው በኢትዮጵያ ምድር ይበዛል። አሜን። ኢየሱስ ጌታ ነው። እሳነ ኢየሱስ በሉሲ ኢየሱስ ድገሙስቲ ኢየሱስ። ይሄ ስንት ነው? ሁለት። ይሄ ስንት ነው? ሁለት። ሙሉ ስሜ ነቢይ እስራኤል ዳንሳ ይባላል። ጌታ ሲያሳየን ብቻ ነው የምናየው። ጌታ ካላሳየን አናየም። ሁለቱ ጉዳይ በጎች ለምን ይጠፋሉ? ከጥፋታቸው እንዴት ይመለሳሉ? እችን አውርቼ መጸለይ እፈልጋለሁ። በጎች ለምን ይጠፋሉ? ከጥፋታቸው እንዴት ይመለሳሉ? መልካም እረኛ በድካማቸው አይፈርድም። እት እውነት ከቤት ሊያወጣ የምችል ምንድነው ነው? የወጣውስ በምን ይመለሳል? ኢየሱስ ጌታ ነው። አሜን። አብርሃምን እስላሞች አብርሃም ይላሉ። ያ አብርሃም ማለታቸው ነው። ክርስቲያኖች አብርሃም ይላሉ። አብርሃም ይላሉ።
ኦርቶዶክስ አብርሃም ይላሉ። ካቶሊክስ አብርሃም ለካ አብርሃም የትውልድ አባት ነው። አባት ነው። አብርሃም ኮ የማያልቅ መዝገብ ነው። ቢታነበው አያልቅም። አልቅም። ህይወቱ ትልቅ ነው። ትልቅ። ሎትና አብርሃም አንድ ላይ ነው የሚኖሩት። አንድ ላይ ነው የሚኖሩት። ሎት ከአብርሃም ጋር እያለ ግጦሽ ማየት ጀመረ። ሰዶምና ገሞራ ሲያይ ከነአን መሰለው። እሺ። አብርሃምን ጥሎ የት ነው የሄደው? ወደ ሰዶም። ሳር ፍለጋ። አብርሃምን ጥሎ ወደ ሳር ፍለጋ። ወደ ሳር ፍለጋ። የሳባው ምንድነው? የአይን አምሮት። የሰራዊት ጌታ እግዚአብሔር ካረዳን የአይን አምሮት አያኖርን። ትውልድን ከጌታ ቤት የሚያሸዋነው ምንድነው? የአይን አምሮት። የሰራዊት ጌታ እግዚአብሔር ካረዳን በዚህ በአስቸጋሪ ዓለም ላይ ችግር ነው። ቀጥሎ የስጋ ትምክት እግዚአብሔር ካረዳን አያኖርንም። እዚህ ያለው ሰው ሁሉ እንደ ሞባይል ካርድ ጠጋ ብዬ ባየው ጥያቄ ያለው ነው። እርግጠኛ ሆኜ ነው የምናገረው፣ ዛሬ ጌታ ይረዳኛል፣ ጠጋ ብዬ ነው የምጸልየው፣ ጥያቄ ይመለሳል። ዛሬ እዚህ ቁጭ አልክ እንጂ ነገ በእድሜ አንቱ ተብሎ ከሚጠራው ሰው እግዚአብሔር ያስቀምጣል። አሜን። የሰራዊት ጌታ እግዚአብሔር ካረዳን በስተቀር ከትልቁ ወንበር ተነስተን መተን በዚህ ላስተግር ሆነን ጌታን መስማት ከባድ ነው። እግዚአብሔር ካረዳን ከስኬት በኋላ በቤቱ ሆነ በጌታ ቤት ሆነ መስማት ከባድ ነው። የአይን አምሮት፣ የስጋ ፍላጎት፣ ትምክት። እስቲ አሜን። ያዕቆብ ፓትሪያርክ ነው። ከአፉ ዘይት ነው የሚፈሰው። በያዕቆብ ድንኳን ይሰበካል። የያዕቆብ ልጅ ግን ወጣች። በአባቷ ቤት ይሰበካል። ትንቢት ይነገራል። ማይሆን ጉዳይ የለም። ብዙ ጉዳይ አለ። አንድ ጊዜ ወጣች። ያ ሴኬም የንጉሥ ልጅ ሱፍ የለበሰው ሽቶ የተቀባው አንዴ ያናገራት፣ አንዴ ነው ያናገራት። ከላይ በኩል ንግግሩ ያምራል፣ ሽቶ ያምራል፣ ልብሱ ያምራል። አንዴ ነው ያናገራት። ይዟት ሄደ፣ ተኛ ከሷ ጋር። ለብዙ ሰዎች ለእልቂት ምክንያት ሆነች። አንዴ ያናገራት፣ አንዴ ደርሶ መልስ ሄዳ በዛው ወደቀች። የሰራዊት ጌታ እግዚአብሔር ካረዳ አንድ ጊዜ ሄዳ አትመለስም። እግዚአብሔር ካረዳ ውስጡን ካላየክ፣ መንፈሱን ካላየክ፣ ሞቲቡን ካላወክ፣ መልኩን ብቻ ካያችሁ፣ ልብሱን ብቻ ካያችሁ፣ ቁመቱን ብቻ ካያችሁ፣ አንድ ጊዜ ኢየሱስ ጌታ ነው። ዛሬ ማታ እንዲህ ይሆናል። ረዥም አይን ይሰጣችኋል። አሜን። እስከ መጨረሻው ማየት ይሆንልሃል። አሜን። ቁመት ያለው አይሸወድም። አሜን። መናገር የምችል አይሸወድም። አሜን። ዘመድ ያለው አይሸወድም። ጓደኛ ያለው አይሸወድም። እግዚአብሔር ረዥም አይን ይሰጣችኋል። አሜን። እስያን ረዥም አይን፣ ረዥም አይን። ድገሙ እስቲ፣ ረዥም አይን። አሁን ቆመ እንጂ ትዝ ይላችኋል፣ የኮሮና ቴስት ማሽን ገና ጠጋ ስትል ምን እንዳገኘው እዚያ አካባቢ ኔጌቲቭ ፖዚቲቭ ነው ማለት እንደ ኤችአይቪ ደምሽን አይሉም፣ እንደ እንትን ሳርጀሪ አይሉም። በአንድ ብቻ በማሽኑ አንተ ኮሮና አለብህ ኮሮና የለብህም። እኔ ዛሬ መጸለይ እፈልጋለሁ። ከኮሮና ማሽን በላይ የሚያይ አይን ይሰጣችኋል። አሜን። ከኮሮና ማሽን በላይ የሰዎችን ልብ የሚያይ አይን ይሰጣችኋል። አሜን። በትላንትና ጉዳይ ላይ ድጋሜ አትወርቅም። አሜን። እስቲ በትላንትና ጉዳይ ላይ በስ በትላንትና ጉዳይ በኢየሱስ ስም በሉ። ስም በኢየሱስ ስም። አሜን። እስቲ አሜን። አሜን። ና ጨፍሽ ደማ አንዴ አይን ጨፍንልኝ። ጌታ መልካም ነው። እስቲ አሜን። አሜን። አሁን ወንድሜ አይን ጨፍነልህ እና ሰላም በለኝ። እኔ አንተ ለምን እንደሆነ አላውቅም፣ አዲስ አበባ እምቢ ብለኸኛል፣ ኮንፈረንስ እምቢ ብለኸኛል። አዋሳ ሲመጣ ደግሞ አንዳንዴ አንገጣጠም። እኔ እዛ አንተ እዚህ ትሆንና መስማት አልቻልኩም እንጂ ስዘምር ደስ ይለኛል። መልክ ያምራል፣ መልክ ያምራል፣ አማርኛ ያምራል፣ ንግግር ያምራል።
ካንተ ምን ሚጠላ ፓርት አለ ምን ሄሎ በጣም ሞድክ ወነት ነው አንተስ በጣም በጣም እንዳትዋሽ በእውነት በጣም እሺ እኔ እንደምወድ ታምናለህ በጣም 100% እንደምወድክ ታምናለህ በጣም አላየማ አላየማ ምን ዳረኩ እኔ ቋንተ ወለታ ስላቆም ካርሳባ ስለማትየ ነበር እንዲ ያረኩና አባሳ ስለምታገለግል ልሰልላችሁ ወይ ከነገ ጀምሮ እንዲ ይሆናል ወዳጅና ጠላት ለይተታ ያለ አሜን ወዳጅና ጠላትን ለይተ ማይት ይጀምራል አሜን እሺ ከዚህ በኋላ በዚህ አንደክ በኢየሱስ ስም ረሲ በኢየሱስ ወዳጅና ጠላትን ወዳጅና ጠላትን ለይቼ የማይበት ለይቼ የማይበት አይን ይሰጠኛል አይን ይሰጠኛል አሁን ከዚህ ጉባኤ መካከል ከብዙ ሰዎች ዘንድ ልመጣ ነው አሜን እባብን ልመጣ ነው አሜን ንካርግና በጎን ያለው ሰው አንተ ማን ነህ በለው እስቲ አንተ ማን ነህ ዘንድ ልመጣ ነው ዘንድ ልመጣ አንተ ግን ማን ነህ በለው አንተ ግን ማን እባብን ልመጣ ነው እባብን ልመጣ አንተ ግን ማን ነህ በለው እስቲ አንተ ግን ማን ነህ እስቲ አሜን አሜን እስቲ አሜን አሁን በጎን ቁጭ ያለው ሰው ከቅድም ጀምሮ እጅ ተያይዞ ማባስራ ዘምር ሲባል ሁሉ ሲያደርግ የነበረው ሰው አሁን እዚህ ሊወርክ ነው በጎን ያለው ሰው ዘንዶ እንዳለበት ብታገኝ ትቀመጣለ አትቀመጥም ዛሬ መጸለይ እፈልጋለሁ ከዛሬ ማታ ጀምሮ እንዲህ ይሆናል መንፈስና መናፍስን ትለያለህ አሜን መንፈስና መናፍስን ትለያለህ አሜን አሜን እስቲ ለይቼ አያለሁ በሳንተ እስካና ለይቼ አያለሁ በሳንተ ለይቼ አያለሁ እግዚአብሔር ካረዳህ ባለቤት እንኳን አታውቅምኮ ልጅ እንኳን አታውቀው ወንድም እንኳን አታውቀው አባቱ እንኳን አታውቀው ጓደኛ እንኳን አታውቀው አሲያን ቀኝ እጅ ከፋር ጊዜ ዛሬ ከጌታ ሰምቼ ያለው ለብዙዎቻችሁ እንዲህ ይሆናል ገና ጫርቂ ሁሉ ይፈውሳል አሜን ጥላ ሁሉ ይፈውሳል አሜን ማንንም አንተን አይሸወድም አሜን ጠንቋይ አይሸወድም አሜን አጋንንት አይሸወድም አሜን ክፉ አያገኘህም አሜን እስያኔ አያገኘኝም አያገኘኝም እስያኔ አያገኘኝም አያገኘኝም እስያኔ አያገኘኝም አያገኘኝም ኢየሱስ ጌታ ነው አሜን ስለዚህ እናንተ የእግዚአብሔር ሰዎች ተጠንቀቁ ዲና ተጠንቀቂ እንዳይሸውልሽ ቁመት ያለው መልክ ያለው የተማረው ብልጡ እንዳይሸውል ተጠንቀቅ ጌታ ካንተ ጋር ይሆናል አሜን ሲቀኝ ከዚህ በኋላ የአይን አምሮት የሥጋ ፍላጎት የነፍስ ትምክት አይሸውደኝ አልያዝም አልገደብም ካሁን በኋላ በክብር እኖራለሁ በኃይል ይገለጣለሁ የኔ ጉዳይ አይበላሽ ያ የጠፋው ልጅ ትዝ ይላችኋል አለሙን አየ ከአባቱ ጋር ካንተ ጋር መኖር አሳፍረኝ አለ ጥሎ ወጣ በእጁ ያለው ጉዳይ ሁሉ ተበተነ ተመልሶ ሲመጣ አባቱ ግን ምን አለው አንተ ጥለ የርከው ልብስ እዚህ አለ አሁን ሌላ ልብስ ይምጣ ሌላ ጸጋ ይምጣ ሌላ ጉዳይ ይሰጠው አሜን አባቱ ፊቱን ቢቀይር ኖሮ ያ ልጅ ድጋሜ ይመለሳል አይመለስም ባሪያው ነው የሚቀረው ወነት ከባሪያዎቹ አንዱ ነው የሚሆነው ዛሬ ማታ እንዲህ ይሆናል ነካርግና በጎን ያለው ሰው ኢየሱስ ይወድሻል ዛሬ እንኳን መጣ ኢየሱስ ጌታ ነው አሜን ቀኝ ከፋርግና እግዚአብሔር ረኛዬ ነው ድገሙስቲ እግዚአብሔር ረኛዬ ነው ድገሙስቲ አንዴ እግዚአብሔር ረኛዬ ነው አንዴ ድገሙና እግዚአብሔር ረኛዬ ነው